መቼም በአገራችን የጤፍ ዋጋ ከለት ወደለት እየጨመረ የመጣህል ነው ከወርቅ በላይ በየለቱ የሚወደደው ጤፍ ነው እና አንድ ሴትዮ ኩንታል ገዝተው ወደ ቤታቸው አሽከመው ይሄዳሉ እና የተሽከመው ልጅ ቤቷ አካባቢ ሲደርስ ወደ ግቢያቸው ሊገባ ሲል ወዴት ወዴት እንዴ ማዘር ተሳሳትኩ እንዴ ሲላቸው አይ አልተሳሳትኩም ልጄ አሁንማ ወደ ቤት አላስገባም እል ባንክ ወሰደልኝና ባንክ አስገብቼ እየቆጠብኩ ተጠቀመዋል ይቺና ቺና ቺና ቾ